ጋይስ እንናዮ እቺ ብጉንጃም ልቃሚ ንፍጣ እከካ ግልጽ የሆነ ማለት ነው። ግልጽ የሆነ ጥላቻ በማህበረሰቡ ዘንድ በተለይ በሴቶች ዘንድ አለመተማመን እንዲፈጥርባቸው ሴቶች እኔን ሲያዩ እኔ ባላቸውን መቀማ እኔን ሲያዩ ትላለች። ጋይስ እስቲ የኔን ባል ቀሚ አለኝ እንዴ? እኔ ባል ጋይስ ራስቸው የለኝም ለካ። ግን ውሰጂ እስቲ ከመጣ ስርሽ እሺ ብሎ በዚህ መልክሽ ይሁንት። ሽንታቸው የቀዘቀዘ ሽንታቸውን በየሱሪ ላይ የሚያንጠባጥቡ ወንዶች ከቂጧና ከጉያዋ እያሸጎረ እያስገባች ባላቸው እንዳልቀማ እስቲ እኔን ሲክስ ፓክ ያለ በውበቱም በምኑም ያለውን ሰው እስቲ አንቺ ቀሚና አሳይ። እስቲ ስርሽ ይምጡ። መቀመጥ አለ እነሱ አምኖሽ ይምጡ። እስቲ የሆነ ሲሪየስ ቶክ እስቲ አምናውሽ እንደዚህ የለም ትንሽ ቢያንስ ብር እንኳን ሀብታም እንኳን እንዳው ለራሳቸው እንኳን ልብስ መግዛት የሚችሉ ራሳቸውን ማስተዳደር የሚችሉ ግን ቆንጂዬ ወንዶች እስቲ ካንቺ ጋር ይሆን። እኔ በተለይ አሜሪካ ያሉትን እድሜያቸው ኤክስፓየር ዴት ያደረጋቸውን 4-5 እዚህ ጋር ቤቢ ካልኩት አጋድመዋል። እናቴ ትሙት አጋድመዋል። እኔ ብሬን ስጪኝ ብሎ እንዲያሯሩጥኝ አልፈልግም። የእውነት ሲያቀራራ ይቆያል። ጊዜ ሲያልፍበት ደግሞ እንደዚህ ብሎ ነው ዲያስፖራ የመሰላቸው እንድሸሽ አድርገሽ ነው የሳልሽባቸው። በግልጽ ማለት ነው ያን ያደረግሽው። ምንድነው አንቺ አይነ ጥላ አለብሽ ወይ እስከምባል ድረስ ሰንባችሁ እቺ ቆንጆ ልጅ ባላችሁን እንዳትነጥቅ ብለሽ የሌለ ኢማጂን አይምራቸው ላይ እንዲሆን እያደረግሽን ያለሽው ትላታለች። ሰው ቆንጆ ነው ይበል። በነገራችን ላይ ቆንጆ መሆንሽን እንደማታውቂ ያወቅኩት መቼ ነው? ምድረ ዙጢና ምድረ ዙጲ መሃል ላይ ለነሱ እንደዚህ አይነት ፋይት ስትከፍች ለነገሩ ተቀጥረሽ አሰሪ ጀርመናውን አንቺ ገና 2 ዓመት 3 ዓመት ተምረሽ ወይ ህፃን ጠባቂ ወይ አሮጊት ጠባቂ ወይ ምናምን ልትሆኚ ነው ገና ተምረሽ። እዛ ያለሽ አማራጭ ሽማግሌ ከመንገድ ላይ መለቃቀም ነው። ለቃቅሚ ቀንቶሻል። ይቅናሽ። በነገራችሁ ላይ ይቅናሽ። እነሱ ከመጡ ምን ያርጉ? ግን አንቺ ለቀናሽ ለመለቃቀም ሌላ የማይደርሱብሽን ሰዎች አታክባት ታረጊ ህርት ባታረጊ ጥሩ ነው። ገብቶሻል? እኔ ትዳሩን ያላከበረ ለነገሩ አንቺም አላከበርሽም። ይስማቀንም እዛን ይወረወርሽ። ምክንያቱም እሱ መጽሐፍና ስክሪፕቶና ደፍተር እንጂ ያለው ብር የለውም። እሱ ያስፈለገሽ ጀርመን ለመምጣት ነበር። ጀርመን መንጣሽ ዛሴ ዚስ ይሳፕን አይደል ጋይስ? ይሳፕን ጋይስ። እኔ ዛሬ ምን ላይ እንደማወራ አላውቅም። ሁለገብ ላይ ነው የምናወራው። እሺ ከዚህም ከዛም አስታውሱኝ ምናምን። ዛሬ ቀኑ ምን ተፈጠረ ጋይስ? እኔ ኢንተርኔት አላየው ጂኒ አላየው። እሺ እናንተ ዲቦራ የሆነ ነገር ሙልጭ አርጋ ስትሳደባየሁ እናንተ ቅድም በርዶኝ ሹራብ ለበስኩ። አሁን ደግሞ በጣም ሞቀኝ። ማሞቂያ ልቀንስ እንዴ ላጥፋ እንዴ? እስቲ ዲቦራ ግን ባለጌ ናት ለካ ጋይስ፣ በጣም ባለጌ ናት። የእውነት ዩቱብ ልግባ እንዴ? ልግባ? ሙዚቃ ምሰማ መስሎኝ ነበር። እኔ ትንሽ ሙዚቃ ልሰማ ምናምን ነበር የመጣሁት። ቶፒክ ከጀመርኩ ወደ ዩቱብ ልግባ። አባ ሰንደሬላ ነው። ሰላም ብያለሁ። እንዴት እያደረገሽ ሁሉ ነገር አሸወይና ነው። አንቺ ልጅ ብር አለሽ እንዴ? ሰላም ብር አለሽ ማለት ነው የተረፈ? ስንት ብር ቀርቶሻል?
ባለፈው የተቀርጾ የተለቀቀ የሚከታተሉ ሰዎች አሉ። ተቀርጾ የተለቀቀ ለሀቢባም ራሱ የሰሞን ጊፍት ሰጪ እያየን ደሃ ሲያሽቃብጥ ሀብታምን ይጋብዛል ይባላል። እያሽቃበጥሽ ነው ወይ ስለተረፈሽ ነው? ግራ የገባኝ ነገር ስላልገባኝ ነው። ያ ለሀቢባ የሆነ ትልቅ ጊፍት ስትልኪላት ኦልሬዲ ሪከርደሮች ቀርጾ አይቻልም እና ሰጥቻታለሁ። ከችግር ወጥተሽ ነው እንትናዬ፣ ሰላምዬ ከችግር ወጥተሽ ነው ጨረሽ ለማወቅ ብዬ